ይሆናል። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ በወልድ መንፈስ ቅዱስም አንድ አምላክ በሆኑ በአብ በወልድ መንፈስ ቅዱስም አንድ አምላክ በሆኑ በአብ በወልድ መንፈስ ቅዱስም ንጹሕ ልዩ ክቡር ጽሩይ በሆኑ በሶስትነት በስላሴ እያመንኩና እየተማጸኑ ጥራት ሰይጣን እክዳለሁ። በዚች በእናቴ በቤተ ክርስቲያን ፊት ቁሜ እክዳለሁ። ለዚህም ምስክር የማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክዳለሁ። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምን እናመሰግናለን። ጉልበቱን ለሚሰግድልህ አቤቱ እንሰግድልሃለን። አንደበቱን ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተነ፣ የስጋም የነፍስን ፈጣሪ አንተነ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረ እንጥራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ቅዱስ ፈቃድህ ይርዳን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ እታችን እንዲያስተሰርይልን ለዘላለሙ አሜን። አንድ አምላክ በሚሆን ሁሉም በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ ያ በአንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ ያለ የተወለደ በመለኮቱ ከአብ ጋር የሚተካከል ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም። በሰማይ ያለ በምድርም ያለ ስለ እኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ ግብር የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤና በጲላጦስ ዘመን ስለ እኛ ያሰከለ ታመመ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳን መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ። በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንን ሙታን ይገዛ ዘንድ በጌትነት ይመጣል። ለመንግሥቱም ፍጻሜ የለውም። ጌታ ማይ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። ሰግለት እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት አድሮ የተናገረ ከሁሉ በላይ ክብርት በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ ልዑል እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰግናለህ። ምስጋናም በሰማይ በምድር የመላ ነው። ክርስቶስ ለአንተ እንሰግድልሃለን። ከሰማይ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መታርነናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ስግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ስግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ስግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ መለኮታን ለሚሆኑ እሰግዳለሁ። አምላክን ለወለደች ለእመቤታችን ለድንግል ማርያም እሰግዳለሁ። ዓለምን ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እሰግዳለሁ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጽናን መስቀል ነው። መስቀል ቤዛችን ነው። መስቀል ነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመን ነው። እኛም በመስቀሉ ድነናል። ለአብ ምስጋና ይገባል። ለወልድ ምስጋና ይገባል። ለመንፈስ ቅዱስ ምስጋና ይገባል።
ለመንፈስ ቅዱስ ምስጋና ይገባል። ምስጋና ይገባል ለወልድ፣ ምስጋና ይገባል ለመንፈስ ቅዱስ፣ ምስጋና ይገባል ለአብ ለወልድ ለመንፈስ ቅዱስ፣ ምስጋና ይገባል ለእመቤታችን ለድንግል ማርያም፣ ምስጋና ይገባል። እውነት ነው አምላክን ለወለደች ለእመቤት ለድንግል ማርያም ምስጋና ይገባል። ጌታችን ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል። እውነት ነው ጌታችን ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል። ክርስቶስ ሆይ በቸርነት አስበን፣ አሜን። ዳግመኛ በምትመጣበት ጊዜ አታሳፍረን፣ አሜን። ስምን ለማመስገን አንቃን፣ አሜን። አንተን በአምላክ ማጽና፣ አሜን። እመቤታችን ጸሎታችን አሳርግልን፣ አሜን። ኃጢአታችንን አስተስርይልን፣ አሜን። በጌታችን መንበር ፊት ጸሎታችን አሳርግልን፣ አሜን። ይህን ብስ ለመገበ ምሕረቱ ለዘላለም ነውና፣ መጠጥ ላጠጣ ምሕረቱ ለዘላለም ነውና፣ ሁላችንና ልብሳችን ላዘጋጀልን ምሕረቱ ለዘላለም ነውና፣ ሁላችን ሁሉ ለታገሰልን ምሕረቱ ለዘላለም ነውና፣ ሥጋውን ክቡር ደሙን ለሰጠ ምሕረቱ ለዘላለም ነውና፣ ዳግመኛ ሞት ላዳነ ምሕረቱ ለዘላለም ነውና፣ ስምቹም ሰዓት እናረን ላደረሰ ምሕረቱ ለዘላለም ነውና፣ እሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ወዳቸው ድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። እግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱና በእናት ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ እያልን ሰግድልሻለን። ማርደሻለ ከአዳኛ ውሬታን ምግዝን ተማጥንብሻል። ስለ እናትህ ስራና ብለሽ ታባ ስለ እያየው ብለሽ ድንግል ማህበራችን ዛሬ ይባርክልን። አምላክን በድንግል ለወለደች እመቤታችን የማርያም ጸሎት ማርያም ማለት ነፍስ የእግዚአብሔርን ታላቅ ታደርገዋለች። መንፈሴን በመድኃኒቴ በእግዚአብሔር ደስ ይላታል። ማርያም መዋዕል ማየቷልና ኖ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ስሙርት የሚሆን ታላቅ ስራ እንዲያደርጓልና ስሙ ቅዱስ ነው። ለንሰሩ ተረዛሪች ልጅ ነው። ተገንዶ አረገ በልባቸው ሀሳብ ሁሉም ደቤተኞች መጣጠናቸው ብርቶዎችን ገዝባናቸው አዋርዳቸው ከፈቀ ባረጋቸው ራቦትን በጨለማ ተቀባቸው ባለጠጎችን ባዶቻቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያም ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረ በረተ አርብ የሚሰለ አምላክን ወለደች የእመቤታችን የድንግል ማርያም ምስጋና። ከሴት ሆይ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ቡሩክ ነው። ያለ ርኵሰት አምላክን ወለደች ድንግል ማርያም ሆይ እውነተኛ ፀሐይ ከአንቺ ወጣልን፣ ጌታ ተወለደልን፣ በክንፈ ረድኤቱም አቀረበን እሱ ፈጥሯልና። ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን። አምላክን የወለድሽ እመቤታችን ሆይ የብርሃን እናት ነሽና አንቺን ብቻሽን በክብር በምስጋና እናገንሻለን። የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ፣ ከሐሳቦች ሁሉ ትበልጫለሽ። ገናንነትሽን መናገር የሚቻለው ማን ነው? አንቺን የሚመስል የለምና። ማርያም ሆይ መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። በኪሩቤልና በሱራፌል ላይ የሚኖር ጌታ መጥቶ በማኅፀንሽ አድሮአልና ሰውን የሚወድ ወደ እርሱ አቀረበን። ክብርና ምስጋና ያለው እርሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጠን። ቅድስት ሆይ ለምኝልን። የደናግል መመኪያ አምላክን የወለድሽ ድንግል ማርያም ሆይ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ከዓለም በፊት የነበረ እርሱ ሰው ሆኗልና ከአንቺ የተወለደ ሥጋሽንም ነሳ ወይም ተዋሃደ፣ መንፈስ ቅዱስንም ሰጠን። በቸርነቱ ብዛት ምሰዎቹ አደረገን። ጸጋና ክብርን ከተቀበሉ ብዙ ሴቶች አንቺ ትበልጫለሽ። አምላክን የወለድሽ ማርያም ሆይ ልዑል እግዚአብሔር ያደረብሽ ወይም የከተመብሽ ረቂቅ ከተማ ነሽ። በኪሩቤል በሱራፌል ላይ የሚኖረውን ጌታ በመሃል እጅሽ ያሹና በቸርነቱም ብዛት ሥጋዊ ፍጥረትን ሁሉ የሚመግብ እርሱ ጡትሽን ይዞ ጠባ። ይኸውም ሁሉን የሚያድ
አምላካችን ነው ለዘላለም ይጠብቀናል እንሰግድለታለና እናመሰግነውም ዘንድ እርሱ ፈጥሮናልና ቅድስት ሆይ ለምኝልን ቅድስት ሆይ ለምኝልን ድንግል ማርያም የሽቶ መኖሪያና የህይወት ውሃ ምንጭ ናት የማጸኗ ፍሬ ሰውን ሁሉ አድኗልና ከኛ ምርግማንን አጠፋልን በመካከላችንም ሆኖ በመስቀሉ አስታረቀን በልዩ ትንሳኤውም ሰውን ዳግመኛ ወደ ገነት መለሰው ቅድስት ሆይ ለምኝልን ለሰዎች ልጆችም የምሕረት አማላጅ ናት ኃጢአታችንን ይዘስርልን ዘንድ ወደ ልጅሽ ወደ ክርስቶስ ለምኝልን ቅድስት ሆይ ለምኝልን ድንግል ማርያም በቤተ መቅደስ አሰምታ ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር መልአኩ ቅድስት ድንግል ሆይ ሰላምታ ይገባሻል ብሎ አክብሮ ከነገረኝ ነገር በቀር ምንም ምን ሌላ የማውቀው እንደሌለኝ እግዚአብሔር አውቃል አለ የማይቻለውን ቻልሽ የማይወሰነውንና ምንም ምን የሚወስነው የሌለውን ወሰንሽ በክብር ሁሉ ላይ ጸጋን የተመላሽ ሆይ ምስጋናሽ ይበዛል ክብርሽ ፍጹም ነው የአብ ቃል ማደሪያ ሆነሻልና የክርስቲያን ወገኖች ምእመናንን የምትሰበስቢያቸውና ማሕየዊ የሚያድኑን ለሆኑ ሥላሴ ሰግድን መስገድን የምታስተምሪላቸው ሰፊ መጋረጃ አንቺ ነሽ ሙሴ ያየውን የእሳት አምድ የተሸከምሽ አንቺ ነሽ ይኸው መጥቶ በማኅፀንሽ ያደረው የእግዚአብሔር ልጅ ነው ሰማይና ምድርን ለፈጠረ ጌታ ማደሪያ ሆንሽ ዘጠኝ ወር በማኅፀንሽ ተሸከምሽ ሰማይና ምድር ለማይወስኑት የታመንሽ አንቺ ነሽ ከምድር ወደ ሰማይ ለማረግ መሰላል ሆንሽ ብርሃንሽም ከፀሐይ ብርሃን ይበልጣል ቅዱሳን በፍጹም ደስታ ያዩ ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ ይኸውም በጻርና በምትወልድ ዘንድ በሔዋን የፈረደባት ነው አንቺ ማርያም ግን ጸጋን የተመላሽ ሆይ ደስ ይበልሽ የሚል ቃልን ሰማሽና መጥቶ ያዳነን የፍጥረት ሁሉ ገዢ የሆነ ንጉሥን ወለድሽልን መሐሪ ነው ሰውንም ወዳጅ ነው ስለዚህ ማርያም ሆይ የተባረክሽ ነሽ የማኅፀንሽም ፍሬ የተባረከ ነው ጸጋን የተመላሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ እያልን መልአኩ ገብርኤል እንዳመሰግንሽ እናመሰግንሻለን ቅድስት ሆይ ለምኝልን የወድ ስዋ መላእክት መላእክት ማርያምን በመንጦላይት ውስጥ ያመሰግኗታል አዳስ ታዋል አንቺ ምስጋና ይገባሻል ይያሉ መልአክ ማርያምን ቃልን ተቀበይዋላት ካንቺ ዘንድ ይመጣልና በማኅፀንሽ ያድራል እንዴትስ ከደሃ ቤት አደረ እንደ ምስኪን ከሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ በስድስተኛ ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ ከአንዲት አገር ናዝሬት ገሊላ ከምትባል ለዮሴፍ ጮኛ ከሆነች ድንግል ዘንድ ይቺ ድንግል ስሟ ማርያም ነው መልአክ ወደ እርሷ ገብቶ እንዲህ አላት ደስታ ይገባሻል እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ካንቺ ሆኗልና ከሴቶች ይልቅ አንቺ ብርክት ነሽ ከቃሉ አነጋገር አይታ ደነገጠች እንዲህ አለች እንደዚህ ያለ የምስጋና እጅ መንሻ ይደረግልኛል መልአኩም እንዲህ አላት ማርያም ሆይ አትፍሪ ከእግዚአብሔር ዘንድ ባለሟልን አግኝተሻልና እነሆ ትጸንሻለሽ ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ የእግዚአብሔር ልጅ ይባላል እግዚአብሔር አምላክ የዳዊት አባቱን ዙፋን ይሰጠዋል እርሱ በያዕቆብ ወገን ለዘላለሙ ይነግሳል መንግስቱም አያልፍም ማርያምን መልአኩ እንዲህ አለችው ይህ ነገር እንደምን ይሆንልኛል ወንድ ሳላውቅ መልአኩ እንዲህ አላት መንፈስ ቅዱስ ይጠብቅሻል የልዑል ኃይልም ያድርብሻል ይህ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ነው ኤልሳቤት ካንቺ ወገን ከሸመገለች ካረጀ ጸነሰች ልጅም አገኘች ነው ስድስት ወር ሆነ መካን ሲሏል ለእግዚአብሔር የሚሳነው ነገር የለምና
ማርያም መላኩን ደቃል ደረግልኝ እኔ እግዚአብሔር ባራነኝ አለችው። መላኩ ገብርኤል ማርያም ድንግል አንቺ ክብር ምስጋና ይገባሻል አላት። ምስጋና ይገባሻል ለአምላክ ምስጋና ይገባሻል ርስት ነሽና ምስጋና ይገባሻል የመለኮት ማደሪያ ነሽና ምስጋና ይገባሻል ሸለመች ድንኳን ነሽና ምስጋና ይገባሻል የመላእክት እህት የሕዝብ ሁሉ እናት ነሽና ምስጋና ይገባሻል ሁሉም ቤት ማርያም ምስጋና ይገባሻል ፍቅረኛ ማርያም ምስጋና ይገባሻል ሁሉ ማደሪያው ትሆኚ ዘንድ መርጦሻልና ምስጋና ይገባሻል በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥ ምስጋና ይገባሻል ጎኖችሽ በወርቅ አመልማሎ የተሸለሙ ላንቺ ምስጋና ይገባሻል የምስራቅ ደጃፍ የብርሃን እናቱ ላንቺ ምስጋና ይገባሻል ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ ምስጋና ይገባሻል ማርያም ሆይ ከተመረጥ ተመረጥሽ ከተከበረ ተከበርሽ ላንቺ ምስጋና ይገባሻል ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምንልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶቹ ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራ ባቆመ ጊዜ እኛ ከሰማቱ እስጢፋኖስ ከመጥምቁ ዮሐንስና ከሁሉ ቅዱሳን ከሰማታት ጋር ያቆመን ዘንድ ለምኝልን ለዘላለሙ ይቅር በለን ሰማታለማ ረያም ስለታ ያድነነ ማ ተወልዳ ስለታ ለምድረ ካናዳ ይቀባማ ተወልዳ ተወልዳ ለማርያም ወስለታ ለመካነ ደብረ ቅዱሳን ይቀባማ ተወልዳ ለማርያም ወስለታ ለርእሰ ሊቃነ ጳጳሳት አባ ማትያስ ይቀቦ መተወልደ ለማርያም ወስለታ ሊቀ ጳጳስነ አባ ዲሜጥሮስ ይቀቦ መተወልደ ለማርያም ወስለታ ለሕዝበ ክርስቲያን ይቀበነ ማተወልዳ ለማርያም ወስለታ ለነፍሳተ ሙታን ያድኅኖን ማተወልዳ ሃሌለ ጸሎት እመቤታችን ዛሬም ጸሎታችን አሳርግልን ቡሩክት እመቤት ወይ በብርሃን መስቀልሽ ባርኪ አዛኝና ተዘኝልን አሜን እመቤታችን ዳርልን ምራገ ጸሎት አቁራሪ ተማት መስገብ በረከት እመቤታችን ጸጋሽን ክብርሽን እርደሽን በረከትሽን ልታድይን የእናትነት ፈቃድሽ ይሆነልን አሜን ከልጅሽና ከወዳጅ ተባልደሽ አማልጅን እግዚአብሔር አምላካችንና አባታችን በመቤታችን በቅድስት ድንግል ማርያም ብሎችን ቅዱሳን በጸሎታቸው ጠብቀን በበረከታቸው ባርከን በረድኤታቸው ምርዳን በበረከተ መስቀል እንድትባርከን ከበረከተ መስቀል እንድታድለን ቅዱስ ፈቃድ ይርዳን አባት ሆይ ሀገራችን ኢትዮጵያን ምድረ ካናዳን ባርክልን ለመላውም ዓለም አምላካዊ ሰላም እንድታበዛ ቅዱስ ፈቃድ ይርዳን ዛሬም ጸሎታችን እንድትቀበለን አይታችን ይቅር እንድትለን ወደፊትም ከኃጢአት ከጥፋት እንድሰውረን
በመልካም ነገር እንጠብደን ቅዱስምን ጠርተን ለምናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አሌሉያ። ለቤተ ክርስቲያን ሰጥተን በአደባባይ ቤትን መታ ቤቱ ያደረግ ሷስ በተበረ ቅዱሳዘንድ ነው። ለእርሷ ሲል ታስሮ ሞተልን ይቻለ የበደለው ነበረን ሳይሆን ርኩስ ምራብ ሲጠቡበት የታገተ አምላክ በእንጨት መስቀል ላይ ተሰቀለ። ሃሌ ሃሌሉያ። አቤቱ ይቅርታህን አሳየን፣ ረዳቱንም አትጣለን፣ ማረን አላለን። አቤቱ ይቅርበን አቦ ማረ መንፈስ ቅዱስ ሆይ በይቅርታ አስበን፣ ለአንተም ፍጹም ምስጋና እናቀርባለን። ቸር ይቅር ባይ ሆይ ማረን፣ ኃጢአታችንንም አስተስርይልን። እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አድነን፣ በነፍስም በሥጋም ጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን፣ በቸርነት ብዛት በደላችንን ደምስስ፣ ይቅርታን ላክልን። ይቅርታ ካንተ ዘንድ ነውና ማርያም ካልቤቱ ይቅርታን ስጠን፣ የቀድሞ ኃጢአታችንን አስብ አታጥፋን። ቸርነት ለአንተ ይቅር ባይንና ለሚለምኑ ለሚጠሩ ሁሉ ይቅርታ ብዙ እውነት ይጠሩሃል። አንተም ዘወትር ትሰማለህ። ሁሉን ለማድረግ የምትችል ሁሉን ለማድረግ የሚችል አምላካችን ቃሉ እውነት ነውና ይቅርታውን ይልልን አብን ለምነው ለለምነው ሊበቃ እርሱ ምስጋና ይገባል። አሌሉያ። እርሱ ክብር ምስጋና ይገባል። አሌሉያ። ለሁሉ ጌታ ለክርስቶስ አሌሉያ። አሌሉያ። ዛሬ ተስፋዬ ማነው? እግዚአብሔር አይደለምን? አቤቱ ነፍሴን ለአንተ አደራ አስጠብቃለሁ። ከምሕረት አምላክ ዘንድ ነፍሴን አደራ አስጠብቃለሁ። ከምስጋና አምላክ ዘንድ ነፍሴን አደራ አስጠብቃለሁ። በጌታዬና በአምላኬ ነፍሴን አደራ አስጠብቃለሁ። ከክፉ ሥራ ሁሉ ነፍሴን አድናት። አቤቱ ነፍሴን ለአንተ አደራ አስጠብቃለሁ። ከምሕረት አምላክ ዘንድ ነፍሴን አደራ አስጠብቃለሁ። ከምስጋና አምላክ ዘንድ ነፍሴን አደራ አስጠብቃለሁ። በጌታዬና በአምላኬ ነፍሴን አደራ አስጠብቃለሁ። ከክፉ ሥራ ሁሉ ነፍሴን አድናት። አቤቱ ነፍሴን ለአንተ አደራ አስጠብቃለሁ። ከምሕረት አምላክ ዘንድ ነፍሴን አደራ አስጠብቃለሁ። ከምስጋና አምላክ ዘንድ ነፍሴን አደራ አስጠብቃለሁ። በጌታዬና በአምላኬ ነፍሴን አደራ አስጠብቃለሁ። ከክፉ ሥራ ሁሉ ነፍሴን አድናት። አምላካችን ቃሉ እውነት ነውና ሁሉን የሚችል የሚሳነው የሌለሱ ነው። ሌሎች አማት ያዘኑትን የምታረጋጋ አቤቱ እኛ ወደ አንተ ተማጽነናል። ሁሉን የሚችል የሚሳነው የሌለሱ ነው። ሌሎች አማት ተስፋ ላጡ ተስፋ የምትሆን አቤቱ እኛ ወደ አንተ ተማጽነናል።
ሁሉን የሚችል የሚሳነው የሌለው እርሱ ነው። የድሆች አምላክ ረዳት የሌላቸውን የምትረዳ አቤቱ እኛ ወደ አንተ ተማጽነናል። ሁሉን እግዚአብሔር ሆይ ማረን። ተቀዳሚ ተከታይ ለኢየሱስ ክርስቶስ ሆይ ይቅር በለን። የእውነት መንፈስ በአገልግሎታችን አሰሪልን። በችግርና በሐዘን ጊዜ ረዳት የለንምና ያላንተ ሌላ አናውቅም። አምላኬ አምላኬ ብለህ በጮህ ተማጽነናል። አምላካችን ሆይ ልመናችን ተቀበል። ከጠዋት እስከ ማታ እንደጠበቅከን አቤቱ እንዲሁ ከማታ እስከ ጠዋት ጠብቀን። ከጠዋት እስከ ማታ እንደጠበቅከን አቤቱ እንዲሁ ከማታ እስከ ጠዋት ጠብቀን። ከጠዋት እስከ ማታ እንደጠበቅከን አቤቱ እንዲሁ ከማታ እስከ ጠዋት ጠብቀን። አቤቱ ምድርህን አስብ። ሃሌሉያ። ጸሎታችንና ልመናችንን ስማ። ኃጢአታችንንም ሁሉ አስተሰርይልን። ጸሎታችንና ልመናችንን ስማ። የዕዝራን ጸሎትና ልመና እንደሰማኸው ምህላችንን ተቀበል። ሰላምን ስጠን፣ ከመካከላችን አትራቅ። ማትን ከእኛ መልስልን። ሃሌሉያ። ንግግሩ ሁሉ ሰላማዊ የሆነ ቃሉ አይጣፍጥ። እናታችን ሆይ ወደ እኛ ነይ። ይቅርታህን አሳየን። ሃሌሉያ። የሰላማችን መልአክ የመላእክት አለቃ ሚካኤል ስለኛ ለምን አማል በገናናው ንጉሥ ፊት ጸሎታችንን አሳርግልን። ገብርኤል ለማርያም ስራች ነገራት። በያዕቆብ ወገን ላይ ለዘላለም ነግሠሽ ትወልጃለሽ። ለሰላም ፍጻሜ የለውም አለ። ጊዮርጊስ ወደ እግዚአብሔር ለምንልን፣ ጸልይልን። ሰውነቱን አረዱት፣ ቆራረጡት፣ እንደ አመድም በተኑት። ወደ ሰባ ነገሥታት ወሰዱት። አባ ጊዮርጊስ ምድርን ረግጦ ሙታንን አስነሳ። በሰላም መንግሥተ ሰማያትን ገባ፣ ክብርንም ተቀዳጀ። ብፁዕ አባታችን ተክለ ሃይማኖት ከጌታው ዘንድ ዋጋውን ለማግኘት ገዳማቱን ዞረ። በደስታና በሰላም ደብረ ሊባኖስ ገባ። አባ በረከት እንድንቀበል በቅድስት ቤተ ክርስቲያን የሰላም በረከት ባርከን። አባ በረከት እንድንቀበል ስለ መላማችን ማደሪያ የከበረች ድንኳን የመላእክት የሰማዕታት እናት ኑ ሁላችን እምነታችን ለመግባር ያስገድ። መስቀል ለዓለም ሁሉ ብርሃን ነው፣ የቤተ ክርስቲያንም መሰረት ነው። ሰላምን ሰጪ መድኃኔዓለም ሆይ ሰላምን ስጠን። እግዚአብሔር አብ ሰላም፣ የእግዚአብሔር ወልድ ሰላም፣ የእግዚአብሔር መንፈስ ቅዱስ ሰላም ከሁላችሁ ጋር ያሉ። እግዚአብሔር አብ ሰላም፣ የእግዚአብሔር ወልድ ሰላም፣ የእግዚአብሔር መንፈስ ቅዱስ ሰላም ለሁላችን ጋር። እግዚአብሔር አብ ሰላም፣ እግዚአብሔር ወልድ ሰላም፣ እግዚአብሔር መንፈስ ቅዱስ ሰላም ከሁላችን ጋር ይሁን። አሜን። አድነን፣ ሕዝብን ባርከን፣ ርስትንም ስምን ለምንጠራ ለአገልጋዮች ድል መሳፍና ኃይልን ስጠን። የወገኖችን ልጆች ጠብቀን፣ በመላእክት አዳጊነት በየጊዜው በየሰዓቱ በመስቀል ያርዳ በመስቀልን ተበጀ። ስለ ባለሟል አብርሃም ስለ ወዳጅ ስለ ይስሐቅ ስለ መረጥከው እስራኤል ብለህ አቤቱ ቃልህን አስብ። ይቅርታህን ፈጥነህና የሕዝብህን ኃጢአት ማ የእጅህን ፍጥረቶች እኛን ይቅር በለን። አቤቱ አታጥፋ። በእናት በማርያም አማላጅነት በአማኝ በዮሐንስና በቅዱሳን አማላጅነት ሁልጊዜ በመስቀል ታዳኝነት እርዳ። አቤቱ በፊታ አታሳፍረን። መቤታችን ተመልከች፣ ለእኛ ለልጆች ለምኝልን፣ ከችግርና ከሐዘን ሁሉ አድኝ። ቀን ከእኛ ጋር ሌሊትም በመካከላችን ሁን። አቤቱ አንተ ከእኛ አትለይ፣ ከእኛ ጋር ረዳትም ሁነ። የትቅደፈነ የትቅደፈነ ወይትበንነነ አምላከ ሰላም ተራድአ ትግድፈነ ትግድፈነ ወይትበንነነ አምላከ ሰላም ተራድአ ትግድፈነ ትግድፈነ ወይትመንነነ አምላከ ሰላም ተራድአነ
ተማነናና አምላከ ዘና ወልድኪ ያሉ ዘተነ እግዘተነ ነትሪአ አብየነ ሰላም ወልድኪ ያሉ ምስሌነ ዘተነ እግዘተነ ነትሪአ ኮይ በምረተ ማረን ይቅርባ እግዚአብሔር ወይ ይቅርታን ስራስራለን ቸር አምላክ ቸርነትን በሕይወታችን ድንቅ አድርገን እንድትገልጸው ቅዱስ ፈቃድ ይርዳ። የሰማይ አምላክ እግዚአብሔር ወይ ዛሬም ለሀገራችን ለኢትዮጵያ ለምድረ ካናዳ ለምላውም ዓለም ሰላም እንድታድር ቅዱስ ፈቃድ ይርዳ። አባት ወይ ዛሬም እንደገና ተጨማሪ እድሜ እድል ጸጋ ሰጠ ከአባቶቻችን ጋር በአካለ ሥጋ ስላገናኘን በአይነ ሥጋ ስላስተያየን ጌታ ወይ በቅዱስ ቤተ መቅደስ ለምስጋና አብረን ስላቆምከን ስምህ ይባረክልን። አሁንም እግዚአብሔር በእጃቸው በረከት በአንደበታቸው ትምህርት እንድትባርክን ደግሞ ቅዱስ ፈቃድ ይርዳ። ለስምህ ለክብርህ ለመንግሥትህ በትእዛዝህ መሠረት በቅዱስ ቤተ መቅደስ የተገኙ ልጆችንም በሰማያንና በምድራውያን በረከት አብዝተህ እንድትባርክ ጌታ ወይ ባዷችን መተን ባዷችን እንዳንመለስ በቅዱስ መንፈስ በቃል እንድትሞላን ቅዱስ ፈቃድ ይርዳ። በበረከተ መስቀል እንድትባርከን ዛሬም ጸሎታችን ውኩፍ አይታችን ግዱፍ አድርገን እንድትቀበልልን ቅዱስ ስምን ጠርተን እንለምናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን አቤቱ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሰሙን
የናንተ ግን ያዩ አይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው። እኛንም እንደነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራዘን ንስማ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ Yeah.
ቅዱስ ዘሰ በከ ዮሐንስ ቃለ ወልደ ስላት ለከ ክርስቶስ እግዚአ ወአምላኪ ኩሎ ጊዜ እነሆ ወደ መንግሥተ ሰማያት የምታገባ ወንጌ ሰጠኝን ሰጠው ነዌ መምህር መንግሥተ ሰማያት ቀርባለችና በወንጌል አምናችሁ ሳግቡ። ይህ ቃል ጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ነው። ለመንግሥቱ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 11 እውነተኛ የወይን አረግ እኔ ነኝ፣ ተካዩም አባቴ ነው። ፍሬ የማያፈራውንም በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግሬያችኋለሁ። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ቅዱስ በሉ ቅዱስ ተሳሃለን እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ዘረጠምቀ በዮርዳኖስ ዱስቅል ዲበፀ መስቀል ተሳሃለን እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ዘተንሳ ሙታን አምሳልስት ዕለት አርግ በስባት ተሰማት ወነበረ በይማን አውሁ ዳግም የመጽአ ስባት ይኮን ሕያዋነ ወሙታነ ተሳሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜኒ ወዘልፈኒ ወለዓለመ ዓለም አሜን አሜን አሜን። ለኩል ቅዱስ ሰሎስ ጸጋሁ ለእግዚአብሔር ያሉ ምስሌክ Yeah.
አምላክ ለከላብ ዘይማስን መድኃኔ ነፍስን የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ ውስጣዊ አይናችን ብሩህ ያደረክልን የህሊናችን ጨለማ አርቀ ከአንተ በሚገኝ ቆታ ከበርከ ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳን በማይለወጥ አደስከው ስተቶችን በትእዛዝ ጠፉ በልጅ ሞት አዳን የጠፋውን ፈለግ ስለዚህ እኛ አገልጋዮች እናመሰግናለን አርዳሩ መስራብ በለበቃ ሊቀረምናት ለሚያመሰግኑ ላንተ ከመስጋና የሚበልጥ መስጋና እናቀርባለን ያው መላእክት የሚያመሰግኑት መስጋና ቤቱ አንተ ማለት ያመሰግኑዋል ያንተ ምክር ያንተ ቃል ያንተ ጥበብ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ካንተ ጋር ነበር ዓለም ሳይፈጠር ያልተፈጠረ ባህሪህ ሰብል ማዳን በስጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ከኃጢአት ቀንበር ነጻ አደረገን አቤቱ ስለዚህኛ አገልጋዮች እናመሰግናለን ከልባችን ላንተ እናቀርባለን ህይወትን የምትሰጣ ቤቱ የቱታንን ሰውነት የሚጎበኝ የተቸገረውን ሰውነት ችል የማይል ከአገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቲቱን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቀንመር የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትን ነገር በልቦናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስም ስለገለጸልን ዘቡ በእንቲ አከ አሚነ ስላሴ ያጽናልን አሜን ያላሉትን ወደ አሚነ ስላሴ መልስልን በፊት ቆመው ደጅ የሚጠኑትን ወንዶችና ሴቶች ልጆችህን ጸሎታቸውን አንተ ካርያም ሆነ ስማ ጆሮህንም ወደ ነርሱ አዘን ብለላቸው አምላካችን ሆይ በዚህ ሰዓት አስቡን አትርሱን ያሉንን ወገኖቻችንን ሁሉ አስብልን የታመሙትን ፈውስልን ያዘኑትን አጽናናልን ሀገራችንን ኢትዮጵያን ቅድስት ቤተ ክርስቲያናችንን ይህችን ሀገር አድርገህ የሰጠህንን ሀገረ ካናዳን ህዝቡን ሁሉ በሰላም በጤና ጠብቅልን ለመላውም ዓለም ሳይልን ምረትን እዘዝልን አሜን አቡነ ዘበሰማያት እንበል በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችንም ይቅር በለን አቤቱ
አባቶቻችን ለዋርያ ስልጣነ ክነትን ይሰጣቸው ከልጅነት እስከ ዕውቀት ይሰራጩትን ኃጢያት ይቅር ይበላችሁ። አባቶቼ ካህናት ወንድሞቼ ዲያቆናት በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢያት የተፈታችሁ ንጹሃን ሆኑ። እኔንም እናንተንም ለመንግሥተ ሰማያት ይበቃን የተዘጋጀን ያደርገን ዘንድ እግዚኦ ማርነ ክርስቶስ እንበል። ማርነ ክርስቶስ እግዚኦ ማርነ ክርስቶስ ይዮ ማርነ ክርስቶስ እግዚኦ ማርነ ክርስቶስ ዲዮ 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 ማርነ በእንተ ማርያም ማርነ ክርስቶስ እንበል። ኢየሱስ ክርስቶስ ስርየ ኃጢአቴ ወኃጢአተ ኩሉ ሕዝብከ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። ስብሐት ወክብር ለስሉስ ቅዱስ ይደሉ ወሉ መንፈስ ቅዱስ አዎ ቅዱስ ስሉስ ሮይ ኩሎ ጊዜ ይዜን ይወዘልፈን ይውላል ማለ አሜን። ስብሐት ወክብር ለስሉስ ቅዱስ ይደሉ አዎ ወሉ መንፈስ ቅዱስ ስሉስ ሮይ ኩሎ ጊዜ ይዜን ይወዘልፈን ይውላል ማለ አሜን። ስብሐት ወክብር ለስሉስ ቅዱስ ይደሉ አሜን። ስብሐት ወክብር ለስሉስ ቅዱስ ይደሉ ደሎ ወላ
ያደረገልኝ ሁሉ ፈንታ ለእግዚአብሔር ምን መልሳለሁ? የመድኃኒት ጽዋ ቀበላለሁ፣ እግዚአብሔርንም ስም ጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር ፈጽማለሁ። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ስለቴን ቆረጥ፣ ለአንተ የምስጋና መስዋዕት ሰዋለሁ፣ የእግዚአብሔር ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር ፈጽማለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽ
ሃሌሉያ ሃሌሉያ። አሕዛብ ሁላችን እግዚአብሔርን አመስግኑት፣ ወገኖች ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና እግዚአብሔር እውነት ለዘላለም ትኖራለች። ሃሌሉያ ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው እኔም ጠላቶቼን አያቸዋለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በሾህ ውስጥ እንዲነድ ነደዱ። በእግዚአብሔር ስም አሸነፏቸው። ከፉኝ ገፈፉኝ፣ ከመውደቅ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አነሳኝ። ስብሐት ለ እናመሰግንሃለን እናመሰግንሃለን እንዳባቶቻችን በማህሌት እንጠራሃለን። እንደ ቅዱሳኑ ለክብር እንዘምራለን እናመሰግን Yeah.